እጅግ የተወደዳችው ካቶሊካውያን መመናን በአገር ውስጥና በውጭ አገር የምትገኙ ኢትዮጵያውያን ወገኖቻችን ከምና ከምናከብራቸው እጅግ ተወዳጅና ታላላቅ ክብረ በዓላት አንዱ የጌታችን የመዳሪታችን የኢየሱስ ክርስቶስ የልደት በዓል ነውና እንኳን ሁላችንንም እግዚአብሔር አምላካችን ለዚህ ለተናፋቂውና ለታላቁ ክብረ በዓል በሰላምና በጤና አደረሰን ኢሳይያስ ምዕራፍ ዘጠኝ ቁጥር ስድስት ላይ ህፃን ልጅ ተሰቶናል ህፃን ልጅም ህፃን ተወልዶልናል ልጅም ተሰቶናል ይላልና እግዚአብሔር ይችን ምድር ዳግም በልጁ በኩል የጎበኘበት ቀንን እናስታውሳለን እግዚአብሔር ወደ ምድር ስጋ ለብሶ ልጅ ሆኖ ወደዚህ የመጣው ትልቁ ምስጥር እኛን ልጆቹ ሊያደርገን ነው የልጅነትን መንፈስ ለሁላችን ልሰጠን ነውና በዚህ ደስ ልለን ይገባል የጌታ ኢየሱስ ክርስቶስ ልደት የሁላችንም ልደት ነው ምክንያቱም ጌታ ኢየሱስ ክርስቶስ ወደዚህ የመጣን በክርስቶስ የእግዚአብሔር ልጆች ሊያደርገን ስለሆነ ልደቱን በደስታ እናከብራለን ከጸጋውም ከፍቅሩም የተነሳ የክርስቶስ ጋር አንድ ስለሆንን ልደቱ ደግሞ የሁላችን ልደት ነውና እንኳን ያደረሳችሁ እንላለን አሁን ያሳለፍ ነው ጊዜ የአንድ ወር ጊዜ አራት በተለያዩ እሁዶች ላይ በቤተ ክርስቲያናችን ስርዓት ሻማዎችን በማዘጋጀት ለእያንዳንዱ እሁድ ትርጉም በመስጠት ስንዘጋጅ ቆይተናል የመጀመሪያው እሁድ ወይም ሻማ የተስፋ ሻማ ወይም የነቢያት ሻማ እንላለን ምክንያቱም ይህ ነቢያቶችን የምናስታውስበት ሳምንትም ነበረ ምክንያቱም ነቢያቶች ነበሩ በተለይ ነቢዩ እሳያስ ነበር ስለምመጣው ከኢየሱስ ክርስቶስ በክርስቶስ መምጣት ደግሞ ስለምገኘው ታላቅ ተስፋ እና ምረት የነገረን ይመጣል እስራኤላውያን አሁን ጨለማ ውስጥ ናችሁ ጨለማችሁ ያልፋል ክርስቶስ ይመጣል በማለት የተናገረውን እናስታውሳለን ምክንያቱም ለእያንዳንዶቻችን ዛሬ ምድር ጨለማ ልትሆን ትችላለች ጊዜውም ከባድ ሊሆንም ይችላል በሩኖ ውድነት በህመም በሰላም እጦት ብድራችን እንደ እስራኤላውያን አባቶች የጨለመብን ሊሆን ይችላል የእስራኤላዊ አዋጅ የኢሳያስ አዋጅ ከ2000 ዓመት ለነበሩት ህዝብ ብቻ አይደለም ዛሬም ለምንገኝ ለኛ ነው ይህ ዘመን ያልፋል ህፃኑ ኢየሱስን በህይወታችን እንቀበለው እሱ በሚያመጣብን ሰላም ሁሉ ነገር ያልፋል ብለን ክርስትና ማለት በተስፋ መኖር ነው እና ያህንን የምናስታወስበት ነው ሁለተኛው ሳምንት ደግሞ የቤቴልሄም ሳምንት ወይም እሆ የእምነት ላለን በምወለደው በኢየሱስ ክርስቶስ ማመን አለብን እምነታችን ላይ መጠራጠር የለብንም ክርስቲያን ሌላ ክርስቶስ ነው ክርስቶስን መስሎ መጓዝ አለበት ቤትልሔም ማለት ደግሞ ትርጉሙ ዳቦ መጋገሪያ ስፍራ ነው ሰዎች ዳቦ የሚያገኙበት ስፍራ ነው የቤትል ምስጥሩ ለእኛ የህይወት እንጀራችን የሆኖ ክርስቶስን የሚያስታውሰን ነው ዳቦ ሆኖ በዚህ ምድር ላይ በቅዱስ ቁርባን የምናገኘው ኢየሱስ ክርስቶስ ነውና እናስታውሳለን በዚህ ወቅት ደግሞ በእምነት በመቤታችን በቅዱስ እንግል ማርያም ማመን ነው ቅዱስ ቡድበንቸር ምን አለ ለአንድ ደግ መልካም ክርስቲያን ሁለት ነገር ያስፈልገዋል አንድ በቅዱስ ቁርባን ማለት ሁለት በመቤታችን ተስፋ ማድርጋል እመቤታችን የመላኩን ቃል በልቧ በመሸከሟ ዛሬ በገናው በልደቱ እውን ሆነ ዛሬ እኔና እናንተ ይህንን የህይወት ቃል የሆነውን ክርስቶስን በህይወታችን እንድንሸከም በኑሯችን እንድናሳይ እንድንመሰክር የምስክርነት ህይወት እንድንኖር ያስፈልጋል ሶስተኛው ሻማ የእረኞች እናስታውሳቸዋለን በዚህ ወቅት እረኞች ወደ ቤተልሔም የተጓዙ እረኞች እናስታውሳለን እረኞች መልካሙን ዜና እንደሰሙ ወዲያውኑ የተዘሱት የመስዋዕትነት ምልክት ነው መስዋዕትነት ለክርስቶስ የመልካሚ የሆነውን ከመንጋቸው ወስቶ ለቤተልሔም አቀረቡ በቤተም ላዩ ምስጢራዊ ንጉሥ ነው ያቀረቡት ዛሬ እኔ ለኢየሱስ ምኔን ልስጥ ዛሬ ለኢየሱስ ማንን ምንነቴን ላቅርብ ክርስቶስ ከኔ የሚፈልገው አንድና አንድ ነው ታማኝነትን ነው እውነተኛ አምልኮ ነው የሚያስፈልገው እኔ ራሴን ልሰጥ ዝግጁ ነው ወይ የገና ምስጥር ዛሬ በእኔ ይደገማል ወይ ይሄ ነው ዛሬ ምልክቱ የመጨረሻ ላክቶች እናስታውሳለን መላእክት የእግዚአብሔርን ቃል አዋጅ ነው የነገሩት አዋጅ ነጋዶች ናቸው መልእክተኞች ናቸው ዛሬ ወጣቶች ዛሬ መእመናን መልካሙ ዜና የሆኑ የሆነው ኢየሱስን ፈጥነን እንደ ሐዋርያቱ እንደ መላእክቱ ለማዳረስ ልንመሰክር ስለ እውነት ልንቆም ልንናገር ዝግጁ ነን ወይ ክርስቶስን በቃልና በተግባር ልንኖር ዝግጁ ነን ወይ ክርስቶስን በምስጥራት ልንመሰክር ዝግጁ ነን ወይ ብለን ዛሬ ራሳችንን የምንጠይቅበት ወቅት ነው አሁን ገና እግዚአብሔር በመካከላችን የመገኘቱ ትልቁ አዋጅ ነው ምስጥር ነው አማኑኤል መጣ ይላል አማኑኤል ማለት እግዚአብሔር ከእኛ ጋር ነው ማለት ነው ገና የእግዚአብሔርን ፍቅር የምናጣጠምበት ወቅት ነው የእግዚአብሔርን ማንነት የምናታጥብበት ወቅት ነው በመጀመሪያ አዳምና ሄዋን በዚህ ምድር ላይ በተፈጠሩበት ጊዜ እግዚአብሔር የፈጠራቸውን ልጆች ንጹ አድርጎ ነው እግዚአብሔር ያገኛቸው ነበር እነሱም ወደ እግዚአብሔር ይመላለሱ ነበር ነገር ግን በአጢአታቸው በሴጣን ትንኮሳ ሞት ወደዚህ መጣ ጨለማ ነበርን የትውልድ እርግማኔ ውስጥ ነበርን ዛሬ በሕፃኑ በኢየሱስ የዘላለም የትውልድ እርግማን የተረሳ እግዚአብሔር የተመሰገነ ሆን ነፃ ወጥተናል የተረገምን አይደለንም ያት ነፃ የወጣ መልካም ክርስቲያንን ነፃ የወጣ መልካም ክርስቲያን ዛሬ የምጠበቅበት ክርስቶስን መልበስ ነው ከክርስቶስ የምማድረግ ህይወት መኖር ነው ዛሬ ክርስትና በቃል ብቻ አይሰበክም ክርስቶና ደግሞ በህይወት ምስክርነ ጭምር ይሰበካል እጅግ በጣም የምገርመው ሁለተኛ ዓለም ጦርነት ብዙ ነፍስ የጠፋበት ዘመን ነበር ብዙ ክርስቲያኖች የሞቱበት ዘመን ነበር ጀርመንና ፈረሳዮች እጅግ ጦርነት ላይ ነበሩ በጣም የተዋጉ ነበር ነፍስ እያጠፉ ነበር ነገር ግን ነገር ግን በዛ ቀን የክርስቶስ ልደት በሚከበርበት ቀን ኦር ሜዳ ነበሩ እየተዋጉ ነበረ ከዛ ደስታ ለዓለም ሆነ ጌታ ተወለደ ተብሎ ስዘመር ጠመንጃቸው መሬት ላይ ቁጭ አድርጎ አብሮ በዝማሬ እግዚአብሔርን አክብሮ በዓሉ ልደትን በሰላም ዋሉ የምል ታሪክ አለ ዛሬም ይህ ጌታ ኢየሱስ ክርስቶስ በዘንድሮ አመት ለእኛ ለኢትዮጵያ በተለይ ጦርነት በፍጹም የምጠፋበት ሰላም የምሰፍንበት አሁን ደግሞ የሰላም አዋጅ ሰምተናልና በሰሜኑ የተሰማው በደቡቡ በምዕራቡ ሆኖ አገራችን ሰላም እንድትሆን ሁላችን ሐዋር ቅዱስ ፍራንቸስኮ የጻፈው ጌታ ሆይ የሰላም መሳሪያ እንዲሆን አድርገን እንዳለው እኛም አገራችን ፍጹም ሰላምን እንድትሰፍን የራሳችን አስተዋጽኦ እንድናደርግ ይገባል አሁን በድጋሚ እንኳን ደስ አላችሁ እያላችሁ ደግሞ ይህ በአል የደስታ የፍቅር የበረከት በአል እንዲያደርግልን እግዚአብሔርን እየለምንን ደግሞ በአሉን ደግሞ በደስታ በተለይ ከተፈናቀሉ ወገኖች ከተቸገሩ ወገኖች ከድሆች ጋር አብረ እንድናከብር አደራ እላችኋለሁ እግዚአብሔር ይህንን አመት ደግሞ በሰላም ጠብቆ መጫመት በሰላም እንድናከብር እርሱ ፈቃድ ይሁን